በጣም ካንተ ጋር ሲሆን አንዳንድ ሰዎች እየደወሉ የስተት ትምርት አው ስተት ነው ትምርታቸው ባብዛኛው ንፋቄ ያነጣጠረው ትምርተ ክርስቶስ ላይ የክርስቶስ ማንነትና ስራው የክርስትና ልበምት ነው ኢየሱስ ክርስቶስ አለ ከአባቴ ዘንድ ወጥቼ መጥቻለሁ አለ ሃሌሉያ ዮሐንስ ዘ ሴም ከእግዚአብሔር ዘንድ ወጥቼ የኛ ልጅነትና የኢየሱስ እግዚአብሔር ልጅነት ፈጽሞ የተለያየ ነው ሰው ሁሉ ከአዳም በመጣ ነገር የእግዚአብሔር ልጅ ቢሆን ኖሮ ይሄ ጥቅስ ለምን ይቀመጣል የሚያምንም የማያምንም ሰው ሁሉ የእግዚአብሔር ልጅ ነው በዲኤንኤ ተነሳ የተካፈለ ምድና ልጆች ነን እግዚአብሔር ዲኤንኤ ነው ሲጨም ምን አይነት እንትን እንደሆነ ዶክተር ቸንደር ኮምፒውተር አስተባባ ማለት ምን ባለው አልታመመ የታመመው አይኔ ሳይሆን ልቤ ነው ኮቪድ ባገሩ ነው የመጣው ታናሽ እህቴ ነበረች ወደ ኤርሚያስ ሁሴን ዘንድ ሄዳ ጸልየላትና እንደተፈወሰች ነገራት ፈውሶኛል እያለች እናቷን ያልጠገበች ትንሽ ልጇን ትታ የኃጢአት ውጤት የሆነው አንዱ ደግሞ ሞት ነው ለምን እንሞታለን ለምን እንሰቃያለን ከደረሱብኝ ነገሮች አንዱ ባለቤቴን አጥቻታለሁ ጌታ ሰበሰባት የሚባል ወሬ ስሰማን ያደገዋል አይሰበስባት ገዳይ ሰይጣን ሞቴ ዲያብሎስ ነው ምናምን እያልን የምንፎክረው አያስኬድም እንድትፈወሱ እግዚአብሔር አይጠየቅም መከራ አልባ የሆነን ህይወት ፕሮሚስ የሚያደርግ ክርስትናን ይሰብካል እኔ ላቤን ጠርጌት አልኩ ሶፍቱን በላው ሶፍቱን አንስቼ በላው ውሃ ተጠውበት The prosperity gospel is not the gospel በጣም የብልጽግናው ወንጌል ያስፈልገናል አካውንታችሁ ውስጥ ዶላሮችን መጥራት መብታችሁ ነው ኃጢአተኛ ያልሆነ ሰው ድሃ መሆን አይችልም ይሄ በጣም አደገኛ አመለካከት ወንጌልን ማፈሰስ ነው ኢየሱስ ክርስቶስ የሞተነትን የዘላለም ህይወት ማሳነስ ነው በኪሳቸው ውስጥ ያለው ገንዘብ ፈጥነው ቁጥር እንዲጨምራል አንድ ሰው ዛሬ ያልደከመበት ነገር እጁ ገባ ኤችአይቪ ችግር እንዳስማት ዋናው አመለካከት ግን የቤት ቁልፍ እንደምሰጣ ያለ ወይ የኢትዮጵያ የወንጌል አማኞች ህብረቶች ችግራቸውን በጋራ ለመፍታት የሚያስችላቸውን ካውንስል በቅርቡ ማቋቋማቸው ይታወሳል። ካውንስሉን ሳስብ አዝናለሁ በጣም። በመሰረታዊ ነገር የተለያየነን ወይ? አንድ አይደለንም አይደለም። አንድ ቤተክርስቲያን 9 ሄድ ካለው ሚኒስተር ነው የሚሆነው። ጥራት ነው። አንድ ሄድ ነው ያለው እሱ ማቆስጃ። ስልጣን ያለው የእግዚአብሔር ቃል ጋር ብቻ ነው። ይህ ኢየሱስ የተፈጠረ ሰው ሰራሽ ኢየሱስ እንጂ የመጽሐፍ ቅዱሱ ኢየሱስ አይደለም። የቃል እምነቱ እግዚአብሔር ሌላ እግዚአብሔር ነው። የእምነት ቃል ኢየሱስ ሌላ ኢየሱስ ነው። ትንሽ ጉንፋን ስለያዘኝ ድምጽ ልክ አይደለም።